ዛሬ በፕሮግራማችን ላይ ይዤላችሁ የቀረብኩት ወንድማችን ራሱን ያስተዋውቀንና ከሚነግረን ሀሳብ ተነስተን የምንነጋገርበት አንድ ርዕስ ይኖረናል። በስቱዲዮ ገብቼ የምነግራችሁ ነገር ይኖራል። ዛሬ ግን እንግዳችን ራሱን ያስተዋውቀናል። ያለበት ሁኔታ ሁሉ ነገር እንከታተላለን። ሁላችሁም በጽሞና እንድትከታተሉ በእግዚአብሔር ስም አሳስባለሁ። ወንድማችን እንደምን? እግዚአብሔር ይመስገን። እሺ፣ እስቲ ራስህን አስተዋውቅልን። እንግዲህ እኔ አየለ አለሙ እባላለሁ። እንግዲህ 50 ዓመት ሆኖኛል። አዲስ አበባ ዩኒቨርሲቲ ተማሪ ነበርኩ። በዚህ በማመኝማ ምክንያት ትምህርቴን አቋርጬ ቁጭ ብያለሁ። 3 ዓመት አልፎ አራት ዓመት ሊሞል ሞልቷል። በቃ ኦልሞስት በቃ ይህን 4 ዓመት ቁጭ ብያለሁ። እስቲ አሁን ያመመህን ነገር ንገረንና ከዛ ወደ እንዴት እንደተነሳ እንግዲህ እኔ ስትሮክ የሚሉት እንግዲህ የሚባለው እና እኔ ብርድ እንደዚህ ፕሬሽር እንዳለብኝ አላውቅም፣ ግን ቡና ጠጣለ ዝም ብዬ ቡና ጣ ነበር እና የሆነ ጊዜ ወደ ቤት ሄዳለ ወደ እኔ ቤት ሄጄ ስመለስ መስኮት ተከፍቶ መስኮቱ ሲይዘው መስኮቱ ግን ጠላ ሲገነጠል፣ እኔ ደግሞ ግራ እግሬ እንትን ይሄኛው ገገራው ያመኛል እና መጀመሪያ የሚያመኝ ነበር። አሁን እሱን ስደግፍ በቀኝ በኩል ወደኩኝ። አሁን ቀኙም ስላመመኝ ማን ይደግፍ? በቃ በሱ ምክንያት ቁጭ አልኩ። ከዛ እንግዲህ ሰራም ነበረ፣ ሰራም ቀረ። በቃ ገቢም የለም ምንም የለም። እስቲ ትምህርት ደረጃ ይሁን። ንግድ ስራ ኮሌጅ ተመርቄ ያለሁ፣ አዲስ አበባ ዩኒቨርሲቲ ሲቪል ኢንጂነሪንግ ተመርቄ ያለሁ፣ ሂልኮ ኮምፒውተር ሳይንስ ኮሌጅ እዛ ተመርቄ ያለሁ ዲግሪ። እንግዲህ ይህን ተምሬ ያለሁ። አሁን ምን ደረጃ ላይ ነበርኩ? ትምህርት ደረጃ ማስተር ሴል መጃያስ ማስተር ሴል ልማ አዲስ አበባ ዩኒቨርሲቲ ገብቼ ነበር። ሲያመኝ ልክ ሲያመኝ በቃ መሄድ ሲያቀተኝ ቀረ። ጂኦግራፊካል ኢንፎርሜሽን ሲስተም ሲቪል መሀንዲስ ነው። ፕሮግራመርም እነዚህ ነገሮች ትሰራለህ። አሁን ያለበት ሰው እንዴት ነው እንዲያግዝህ እንዲረዳህ የምትፈልገው? በምን መልኩ ነው? አሁን ምዕመናን መቼም አሉ በዚህ ፕሮግራም ላይ አንተን እየተከታተሉ ያሉ ሰዎች አንተን ያግዙሃል። በምን መልኩ ነው እስኪ አሁን እንድትረዳ የምትፈልገው? እንደ በጸሎት ረድቶኝ ጤናዬ እንዲመለሰልኝ ነው በጣም ፈልገው። ይህን ሁሉ ረድቶኝ መቼም አለ እግዚአብሔር የሚሰራው ነገር የለም። ሁሉም ተጸልዮልኝ ጤናዬ ተመልሶ ወደ መደኔም ሰራተኛ እንደሆን። ከቡና ጋር በተገናኘ ችግር ደርሶ ብያ ስባለ? አዎ በጣም ቡና ነው እንደውም እንዲያደርገኝ ይኸውልህ። ቡና እኮ ዝም ብዬ ነው የምጠጣው፣ ዝም ብዬ በቃ። ያዞርሃል እንደዚህ ወይስ አምጣ የሚልህ ስሜት አለ? ይኸውልህ እንደዚህ አምጣ ምናምን ሳየው በቃ ቡና ካየው በቃ እጠጣለሁ እያነሱ እንጂ በቃ እኮ ሶስት እንጠጣ አራት እንጠጣ ብዬ አላቆመም፣ ዝም ብዬ እጠጣለሁ። የማስታወስ ችሎታ እንዴት ነው? እግዚአብሔር ይመስገን ጥሩ ነው አይደል? አዎ። እንዴት ነው አርጎ በህመሙ ወደ ምን ወደ ምን ወስዶ ነበር? አሁን ይሄ ከታመምኩ በኋላ ሌሎች ችግሮች ፈጥረውብሃል? በቃ መርሳት መርሳት። አዎ ጠቅላላ ነገር እረሳለሁ። ስለዚህ አሁን ትምህርትህን መቀጠል የምትችልበት ሁኔታ እንዲመጣ ሰው በጸሎት ያገዝ። በቃ እንደው በጣም ዋናው ይሄን ሰው ከተማረ ራሱን ከቻለ ሌላ ሰውም ይተርፋል። እንኳን ለራሱ እንደሱ ነው የምፈልገው። ትዳርስ እንዴት ነው? አረ ገና እናቴ ነበረች። እኔ ደግሞ እናቴ ያለች የወል ፎቷ እኔ እሷን ነው የምጠብቀው እንጂ እኔ ያሞኝ እንደዚህ ምናምን ብዬ አሰቤ አላውቅም። ወንድማችን እንዴት ነህ? እግዚአብሔር ይመስገን። የወንድማችን ወንድም አለ የአየለ ወንድም፣ እስቲ ያለበትን ችግርና ሁኔታውን አንተ በደንብ አብራራለን። ምክንያቱም ብዙ ጊዜ ሊቸገር ይችላል። እሱ ከነገራችን አንጻር ትንሽ ህመሙን መቋቋም ሊያቅተው ይችላል። ያለው ነገር ደግሞ አንተ ንገረን እና ህዝቡ ይረዳል። መልካም። አሁን የወንድሜ ትልቁ ችግር ምንድን ነው? ነገሮችን አለመቀበል። አሁን ይሄ በአጋጣሚ በትምህርት ላይ ያለ በረሃ ነበር የነበረው። ከዛ መቶ ማስሬቱን ጀምሮ እየተማረ ያለ
ድንገት ይሄ ነገር ስትሮክ ተመታው። ሲመታው በተፈጥሮ ግራግሩ አንካሳን ያነክሳል። አሁን ስትሮክ ሲመታው ቀኙን መታው። ስለዚህ ምን መሆን ቻለም? ባላንስ አድርጎ መንቀሳቀስ አቃተው። የዛ ችግር ምን ያረገው መጣ? አብኖርማል ያረገው ጀመር። ያምድነው የበሚበስለኝና ደድ የነበረበት ፖዚሽን ጥሩ ስለነበር በሴቪን ኢንጂነሪንግ ባለ ቦታ ላይ ብስጭት ሆነ። በቃ ብስጭቱ ደግሞ ምን እያደረገው መጣ? አፉን ሊያጣመመው እየሞከረ አይኑን እንትን ሊያሻወሮ እየፈለገ የግድ ክትትል መደረግ ነበረበት። ከእግዚአብሔር ጋር እንደምታየው አሁን ተመስገን ጥሩ ነው ያለው። አሁን እንደውም ምን እየሆነ መጣ? ነገሮችን ማስታወስ ጀምሯል። ነገሮች ማስታወስ ከጀመረ ደግሞ ለእኔ ትልቅ ተስፋ ነው፣ እኔ ትልቅ ለውጥ ነው። ምክንያቱም ሁሉም ነገር ትቼ አራት ዓመት በላይ ነው። የሚገርም እኔ ሆቴል ማኔጀር ሆኜ ሰራ ነበርና ሰርግ ነበረኝ። መልስ ጠዋት ሙሽሮች ከመውጣታቸው ፊት መድረስ አለብኝ። ልክ ስወጣ ጎረቤት ጠሩኝና አንቴ አንቴ ላቤት አየለና ሞታል ይሉኛል። ምን ሆኖ? አያ ሞታል። ተመለስኩና ኮቴን አውልቄ ገባሁኝ። እነሳየው ምን ሆነሃል ስለው አሞኛል አለ። ምን ላድርግልህ ስለው አሳከመኝ። እሺ አልኩኝና ደለቃ ደወልኩለትና እንዴ ድንገት ወንድሜ ስለታመመ ማሳከም ፈልጋለሁ፣ እሺ እኔ እገባለሁ አለኝና እሱ ገባ ማለት ነው። ሕክምና አደረገ። ሕክምና ሲያደርግ ዶክተሩ የተሰማው ስሜት ምንድን ነው? መድኃኒት ጀምረሃል አልጀመርክም? ከዚህ በፊት አልጀመርኩም። የሚያሳየው ግን እንዲጀምር እንዳቋረጥክ ነው። ሁለተኛ ቡና እንደሚጠጣስ ምናምን ሲነግረው ሱሰኛ ነበርክ? አልነበርኩም፣ ግን ቡና ካገኘ እጠጣለሁ። ትበሳጫለህ ምናምን የሚል ነገር አወራ። ይበሳጫል ወይ ምናምን አለ። እንግዲህም እኔም ወደ እንጀራ ነው እሱም ወደ እንጀራ እና ዲቴል የሱን ነገር ማወቅ አልችልም። አሁን በዚህ መልክ ያለ በቃ ተወሰነ አንድ ሳምንት ያህል ልክ ይህን መበሳጨቱ ሲቀር ምን እየሆነ መጣ? ጽንነቱ መቆጣጠር እያቃተው መጣ። ያም እየሆነ መጣ በዳይፐር መጠቀም። ያ በዳይፐር መጠቀሙ ደግሞ የበለጠ ማበሳጨት ጀመረው። መበሳጨት የለብህም በቃ ይህ እግዚአብሔር ያመጣው ነው። እግዚአብሔር እስኪመልሰው ድረስ ምን ማድረግ አለብህ? መታገስ አለብህ። ከእግዚአብሔር ጋር እንግዲህ ይህንን የተከታታይ ዓመታት በዚህ መልክ አሳለፍ። አራት ዓመት ከእሱ ጋር አንተ ወንድሜ ነህ? ታላቅ ወንድሜ ነው። ታላቅ ወንድሜ ነው። አራት ዓመት አንተ እጅ ላይ ነው ያለው? አዎ። እግዚአብሔር ይባርክ ይህን ነገር በማድረግ ማንኛውም። አሁን እስቲ አንተ ወንድማችን ምዕመናን ምን እንዲያደርጉለት እስቲ ቢያንስ ችግሩ የምታውቀው አንተ ስለሆንክ ምንድን ነው ችግሩ? ከዛ በኋላ ደግሞ ምንድን ነው የሚያደርጉለት እስቲ ንገረን። እኔ አሁን የጎደለው ነገር ንገረን። ትልቁ ነገር ህክምና ቢያገኝ አንድ። የምን ህክምና? ምን አይነት? አሁን ለምሳሌ የስትሮክ አሁን የማራይ ምናምን አንድ ጊዜ እንትን ብዬ ሁለተኛ መታየት ነበረበት እና አቅሙ አልነበረኝም። እኔ በተፈጥሮ የሰው አበድሩኝ ብዬ እንደዚህ መጠየቅ አልችልም። ማቅ የማገኝበት መንገድ ሁሉ ሞከርኩ። የሚሰራ ሰው ወጥቶ ወርዶ የሚሰራ ሰው ይከብዳል መጠየቅ። በጣም እጅና እግር ኖሮ መለመን መጠየቅ ይከብዳል። በእኔ ህሊና ከዛ ዶክተርም ቀጥታ የገባውና እናገርኩት በእውነት ምናምን አለኝ። ሌላ ሜካኒዝም እንፍጠር አለኝና የተለያዩ እንትኖች ወሰደና ናሙናዎች ወሰደና በቃ ይህን መድኃኒት ይውሰድ፣ በየሶስት ወሩ ቼክ ያደርግ። ሁለት ጊዜ ቼክ አደረገ። በቃ መድኃኒቱ ኮንቲኒ ሲውሰድ የተወሰነ አሁን ለምሳሌ ጫው፣ እንዲህ ቡና፣ አልኮሎች ምናምን ያቆም። አሁን ያ እየቆመ ሲሄድ የሆነ ሰዓት ላይ ሁለት ዓመት ከምናምኑ ላይ ለሰባት ወር ያህል መቆም ጀመረ። በምርኩዝ ግቢ መዞር ጀመረ። እንደዚህ በዛች ሰባት ወር እና ስድስት ሰባት ስድስት እና ሰባት ወር ዳይፐር ሁሉ ቆመ። የሆነ ቦታ ይጸዳዳል፣ እሱ ይደፋል። በዚህ ተመስገን እያልኩ በአጋጣሚ ቁርስ በልተን መድኃኒት ሊወስድ መኝታ ቤት ይሄዳል። እኔም የበላንበትን እያጠብኩ ጓ ሲል ይሰማኛል። መስኮቱን ይዘዋል። ቂጡን ተሰካኪ ተነበረው ተነቀለ። ሲነቀል ይዞት ወደኋላ ወደቀ። ድም ሲል በጣም ደግ ሲወጣ ወደሞ ሳደግነቱ ሳር ነው። ግን ምንድን ነው ደነገጠ። በዛ በደነገጠ ሰዓት ምን ሆነ? ሰውነቱ መቆጣጠር አቃተ። ከዛ ቆይ ጭንቅላቱን ቶሎ ይሄ አካሄደና ከሆነ ሌላው ቀስ የልንትላል ቁጭ አደረኩትና አይዞ ምናምን ያጋጥማል ምናምን ብየው
ወደ ጓዳ ገብቼ ውስጤ እንተና ላይ ነስመጣ ሽንቱን ሽንቷል ያለኝ ድል ምንድን ነው ወዲያው ዳይፐር ገዝቼ መጥቼ ወደዛው አጥቤ ወደዛው ጀመርኩ። ኖርማሊ በቆጣጣር እንዳይችላል ምን እንዳይችል ሆነ እስቲ ለአሁን አንዳንድ ጊዜ እንደውም ይሁን ሰዓት በጣም በተለይ ነሐሴ እና መስከረም ጥሩ አልነበረም። አንጥቼው እኔ ጋር እኔ ሜታ ቤት አስቀምጬ ነው በእኔ ሶፋ ላይ ያደርኩ እዚህ በእና ጥሩ ስላልነበረ ማለት ነው አይኑ ይገለባበጣል ነጩ ይጠፋል የሆነ ሰዓት ላይ እዛ በእንትን ከሚል በቃ እየተቆጣጠርኩት እዚህ እዛ ልክ እዚህ እንትን ሲል ደግሞ ከዳይፐር ውስጥ ካካውን እንትን ብሎ አልጋውን ፍራሹን ምናምን ኖርማሊ አይምሮን መቆጣጠር አቃተው። በቃ አሁን ይሄ ምንድን ማድረግ የምትችለው ከጸሎት በላይ ምንም ነገር የለም። ጸበል አመጣለሁ እረጫለሁ ባለኝ አቅም ትጸልያለህ። ልክ አንድ ሀያ ቀን በኋላ ይህን እንትን ማለት በእያንዳንዷን ያችን ሰዓት በሙሉ ጸሎት አለብሷል። ክረምት ነው አስቡ፣ እንዴት ሊደርቅ እንደሚችል ገምት። ከዚያ በተረፈ ያን ያጠብኩት እንዲደርቅ በካው እያተኩሳለሁ። እንደዛ አለፈ። አዎ ወንድምህን እሱም ያው ኦልሬዲ ምንም አቁሟል። ከእሱ ሌላ ማንም ወንድም የለኝ፣ ምንም የለም። እንዴት ጥላው ትሄዳለህ? ቤት ውስጥ ያላችሁት አንተ ነው? እኔ እና እሱ ብቻ ነን። እናት ሞታለች፣ ሶስት ዓመት አራት ዓመት ሆናታል። ምናልባት ከመንፈስ ጋር በተገናኘ ወይም ከስትሮክ ጋር በተገናኘ አንተ በህልሙ የሚነግርህ የምጠረጥረው ነገር አለ? አንዳንድ ቅዠቶች ምናምን የሚባትተው ነገር አንዳንዴ በጣም ስጨነቅ አደርኩ ይለኛል። የዛን ሰዓት ጸበል አምጥቼ ስረጨውና ቤት ስጥ ሲጠጣ ያ ነገር ይርቃል። እኔ አንዳንድ ጊዜ ሳይንሱንም ስትመለከተውና እኔ ብዙ በሳይንሱ አላምንም። ጊዜያችን ሳይንስ ቢሆንም ግን በሃይማኖታችንና በባህላዊ ነገር አምናለሁ። አሁን የእሱ ችግር ቤተክርስቲያን እኔ አሁን አቅም ስላልነበረኝ ነው። አንድ ገዳም ወስደህ ዘግተህ እዛ አንድ ሰው ሁለት ሳምንት ሶስት ሳምንት ቢጠመቅ ብዬ ውስጥ ያስባል። ግን እንዴት አድርገህ ከዚህ እዛ ወስደህ ስታስቀምጠው የሆነ ነገር ያስፈልግሃል፣ እሱን የምትጠቀምበት። አሁን ደግሞ እሱ ኮንትሮል ማድረግ አይችልም ራሱን። ያ ያያያዘን አሁን እግዚአብሔር ይመስገን እንደዚህ ጥሩ እየሆነ ከመጣ በአንተ እና በእግዚአብሔር እርዳታ ብዙ እዚህ ደርሷል ወንድማችን ተመስገን። አዎ እስኪ ስልክ ቁጥር ንገረን። 0911120659 አማራጭ ድንገት 0912022130 የባንክ አካውንት ባንክ አካውንቴን ንገረስ በቃል ሊዘለቆ 1 1 0 21 33 76 385 እጅግ በጣም እናመሰግናለን። ሌላ ምዕመናን ምናልባት ሊያግዟችሁ ከፈለጉ በዚህ ቁጥር ይደውሉላችኋል። እናንተም እነሱን አስተናግዷቸው። ቀጥታ እናንተ ጋር የሚገናኙት ከዚህ ጋር ምንም የሚያገናኛቸው ነገር የለም። የጸሎት ክፍሉን ተዘጋጅቶላቸዋል። እዚህ የጸሎት ቦታ ላይ እንዲቀመጥ እንዲንበረከክ አድርገህ ጸበልም ቅባት ቅዱስም እመጣልሃለሁ። አባቶች ካህንም ካለ ካህንም መጥቶ ጸበል እንዲረጨው እናደርጋለን። ትልቁ ነገር የሚናፍቀኝ እሱ ነው። እኔ ቤተክርስቲያን ልሄድ እችላለሁ፣ እንዴት አድርጌ ይዤ እሄዳለሁ? እሱ ነው ገብቷል። ግድ ከዛ ምት ነው ምትን የምትለው አንዳንዴ በጣም የሚከፋኝ ሰዓት አለ። እኔ በቃ ሂድ ሂድ የሚል ነገር የለ። በቃ ራሴን ላወጣ እችላለሁ። ገብቷል። ሮጬ ምንም ማህበራዊ ኑሮ ትኖርሃል፣ አካባቢ ይኖርሃል፣ ትግባባለህ ከትንሽም ከትልቁም። ምንድን ነው ምን እኔ ጨንቆኝ ነው የሄድኩት። የኔን ችግር አይረዳም ሰው። ግን ወንድሙ ጥሎት ሄደ ነው፣ ሌላ ምንም ያለኝም። እንደገና ተሸንፈ ትቀመጣለህ፣ እንደገና ከፍቶ አልቅሰት ጸሎት አድርገ ትመለሳለህ። እና እኔ እጅግ ልነግር በማልችለው መልኩ በህይወት እዚህ በእሱ ተፈትኝበት አላውቅም። ይሁን ተመስገን። ፈተና ወንድም፣ ትክክለኛ ወንድምነትህን እኮ እያሳየ ነው። የወንድም ፍቅር እዚህ ድረስ ከሆነ የእግዚአብሔር ፍቅር ደግሞ እንዴት እንደሚበልጥ አስበው። ስለዚህ አሁን አንተ እና እሱ ናችሁ። የሚረብሻችሁ ህፃን ልጅ የለ፣ የሚረብሻችሁ ጎረቤት የለ። አንተ እሱን እዛች ቦታ ላይ አንድ ፍራሽ አመጣለሁኝ፣ ይመጣል፣ ችግር የለው፣ እዛ እንዲቀመጣል ቢሆን መዝሙር አንድ መዝሙር በፍራሽ ትምህርቶች እንዲያዳምጥ ታደርገዋለህ። ከዛ በኋላ ይስተካከላል።
አሁን ተስፋ አለው እኮ አሁን እንደዚህ እኮ እንትና አለ እንዶ ቢያንስ ራሱ በራሱ ሁሉ ነገር እንዲያረክ አይደል የማስተዋስ ችሎታ ተመልሷል ምን በደም ተመልሷል አሁን እንዴ አሁን እኮ የትምህርቱን ምን ነገር ይችላል አሁን እኮ በአካውንቲንግ ክላስ እኮ ኦዲተር ድረስ ደርሷል በሲቪል ኢንጂነሪንግ ከነበረበት ኮንሰልታንት ሁሉ ሆኗል ፕሮግራመሩንም እንደዛ ነው አሁን እንግዲህ ማስተሬቱን ደግሞ ቢሰራ ምን አይነት ሰው ይሆን ነበር አሁን እኮ አላገባም እድሜው በሙሉ በምንድን በትምህርት ነው የጨረሰው እኔማ ወደዛ ስለሆነ እድሜውን ፈጅቶበታል በእርግጥ ግን አሁንም ቢሆን ተስፋ አለው እግዚአብሔር ምን ይሰናል አሁንም ቢሆን ተስፋ አለው አይጥለኝም ዝም ብሎ ሜዳ ላይ ስለዚህ ደጋፊ እሱ ሰጥቶኛል እሱ አይኖሩ ምን ሆን ነበር ምንም ሆነ ነገር ወሸዋ ሆኜ ደጅ ስንከባለል ይሆናል ወይ ሳና የሰው መሳቂያ ምናምንም ሆነ ወይ ሞት ይሆን ነበር ግን እግዚአብሔር ደግ ነው ያው እሱን አስቀምጦልኝ ይኸው እሱ እየደገፈኝ የተንከባከበኝ ትንሽ ትልቁ ሁሉ ነገር እየሞከረ ከራሱ በላይ ለእኔ እየሞክየ ሆነ እዚህ ደርሻለሁ እንግዲህ አሁን ቀጥሎ ማሉ የሱ ፋንታ ነው አይዞ እግዚአብሔር ካንተ ጋር ይሁን አሜን በርታ እግዚአብሔር ካንተ ጋር እንዲሆን ደግሞ የበለጠ መጸለይ ያለብህ አዎ የበለጠ ደግሞ እግዚአብሔር እንዲረዳህ ህዝቡ ሁሉ ይጸልይልሃል ክርስትና ስሙን ታስተውሶ ሆነ ኃይለ ሚካኤል ኃይለ ሚካኤልን በጸሎት አስቡት መመናን ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ሰላም